አድማጮችና አድማጮቻችን ይህ የትምህርት ብልጭታ ፕሮግራማችን ነው። እኔ ታደሰ ብሩ ነኝ። ዛሬ እየመጣሁት አዲስ ርዕስ ነው። ውጤታማ የለውጥ ማኔጅመንት የሚል ነው። ወደ አምስት ያህል ተከታታይ ክፍሎች አሉት። ዛሬ የመጀመሪያውን ክፍል አቀርባለሁ። ከሁሉም በፊት የለውጥ ማኔጅመንት የሚለውን የለውጥ አስተዳደር ተብሎ በአማርኛ ሊተረጎም ይችል ነበር ማኔጅመንት የሚለው ቃል። ነገር ግን ማኔጅመንትን በአስተዳደር መተካት የራሱ ችግሮች ስላሉበት የእንግሊዝኛውን ቃል ይዞ ቢቆይ የተሻለ መስሎ ስለታየኝ በዛው እንድቀጥል ፍቀዱልኝ። ቀጥሎ ይሄ አርዕስት ከዚህ በፊትም በመጠኑ ቢሆን ያነሳሁት ቢሆንም እንኳን ደግሜ ላነሳ የፈለግኩበት ምክንያት አለኝ። ይኸውም አሁን የምንገኝበት ጊዜ የለውጥ ጊዜ ነው ብዬ አምናለሁ አገራችን ውስጥ። በዚህም የተጠቀምኩበትም ምልክት እንደው ሰዓቷ ጥቂት ደቂቃዎች የቀረው የለውጥ ጊዜ የምታሳይ ምልክት እንድትሆን መርጫለሁ። እና ለዚህ የሚረዳን አንዳንድ ሀሳቦች ብናገኝና ለውይይት መነሻ የሚሆኑ ነገሮችን ለመጥቀስ ነው። እና የለውጥ ማኔጅመንት ራሱ የቻለ ትምህርት ነው። ትምህርት የሚሰጥበትም ርዕስ ነው። ብዙ መጽሐፍት የተጻፉበት ነው። እነዚያን ሁሉ ማጠቃለል ይቻላል ማለት አይደለም። አንዳንድ ነገሮችን አንስተን ነገር ግን ለሌሎች ሰፊ ውይይቶች አንዳንድ ሀሳቦችን መስጠት ከቻለ እኔ የዚህ ይሄ ክፍል ተልእኮን ያሳካል ብዬ አስባለሁ። ዋነኛው ልነጋገርበት ዛሬ እንደ መግቢያ የመግቢያው ነው። ይሄ እንግዲህ አምስት ተከታታይ ክፍሎች ያሉት እና ዛሬ የመጀመሪያው ነው። በመጀመሪያው ላይ ዋና ዋና ጉዳዮች ላይ ለማተኮር ፈልጋለሁ። በመጀመሪያ እንግዲህ ላተኮር የምፈልገው ለውጥ የሚለው ሀሳብ ነው። ለውጥ ከመጀመሪያ ከትርጓሜ ብንነሳ ለውጥ ከአንድ በአንጻራዊ መልኩ የተረጋጋ ስርዓት ወደ ሌላ በአንጻራዊ ሁኔታ የተረጋጋ ስርዓት መቀየር ማለት ነው። እንግዲህ በሁለቱም ውስጥ የተረጋጋ ስርዓት አለ። ከአንድ የተረጋጋ ስርዓት ወደ ሌላ የተረጋጋ ስርዓት መለወጥ ወደዛ መሸጋገር ማለት ነው። እና ይሄንንም ደግሞ ከአንድ የተረጋጋ ስርዓት ወደ ሌላ የተረጋጋ ስርዓት መቀየር ለብዙ ነገሮች መሰረቶች ናቸው። ለምሳሌ ለውጥ የእድገት መሰረት ነው። አሁን እዚህ ጋር አንድ የዘር ፍሬ ተተክሎ ሲበቅል የሚታይ ሲያቆጠቁጥ የሚታይ ነው። እና ይሄንን ከአንድ የተረጋጋ የነበረ ከፍሬነት ከዘርነት ወደ ተክልነት ወደ ሌላ የተረጋጋ ሁለቱም በአንጻራዊ መልኩ የተረጋጉ ናቸው የሚባሉት እና በሁለቱም ውስጥ ከአንድ የተረጋጋ ስርዓት ወደ ሌላ የተረጋጋ ስርዓት ነው። እንደምናውቀው ብዙ ጊዜ እንለዋለን፣ በእርግጥም እውነትም ነገር ነው። ለውጥ የህይወት መሰረት ነው። ከአንድ ስርዓት ወደ ሌላ ስርዓት መለወጥ ቀላል ነገር ብቻ አይደለም። በለውጥ ውስጥ ህይወት አለ። በለውጥ ውስጥ እድገት አለ። እድገት ያለ ለውጥ አይኖርም። ህይወት ያለ ለውጥ አይኖርም። ይሄ ጫጩት ከእንቁላልነት ወይም በእንቁላል ውስጥ ከነበረበት ቦታ ላይ እንቁላሉን ሰብሮ ሲወጣበት ከአንድ በአንጻራዊ መልኩ ከተረጋጋ ስርዓት ወደ ሌላ አንጻራዊ መልኩ የተረጋጋ ስርዓት መሸጋገሩን እናያለን እና በዚህም ውስጥ የህይወት መሰረት እንደሆነ እናያለን። በዚህኛው ስዕል ውስጥ ለውጥ ከሌለስ ምንድን ነው የሚያመጣው? ለውጥ ባይኖር የሚመጣው ነገር መጥፋትን ነው የሚያስከትለው። ለውጥ ባይኖር በቅድሙ ምሳሌ ውስጥ በቅድሙ ስዕል ውስጥ ያየነው ፍሬ ተዘርቶ ባይበቅል በስብሶ ይቀራል። እንቁላሉም ባይፈለፈል በስብሶ ይቀራል። እና ለውጥን ማዘግየት ወይም ለለውጥ አለመመቸት የሚያመጣው ነገር የራስን መጥፋትን የሚያስከትል መሆኑን ለማስገንዘብ ነው። ከምወደው አባባል አንዱ የቻርለስ ዳርዊን አባባል ነው። በአማርኛ የተረጎምኩት የኔ ትርጓሜ ነው። የተረጎምኩት እንደዚህ ነው። ከሁሉም በላይ ለለውጥ የተዘጋጀ እንጂ ከሁሉም በላይ ጠንካራው ወይም ከሁሉም በላይ ብልሁ የፍጥረት ዘር አይደለም ትውልድን በተሻለ ሁኔታ ማስቀጠል የሚችለው ይላል ቻርለስ ዳርዊን። ማለት በስነ ህይወት ላይ ስለ ሰው በአጠቃላይ ስለ ተፈጥሮ ብዙ ጥናት ያደረገ የሳይንስ ተመራማሪ ነው እና በሱ እምነት ከእንስሳት ሁሉ ወይም ከፍጥረቶች ሁሉ ጠንካራው የሆነው ዘሩን ማብዛት የቻለው ከሁሉም በላይ ለለውጥ የተዘጋጀው ነው እንጂ ጠንካራ የሆነው አይደለም ነው። ለምሳሌ የሰው ልጅም ራሱ ይህን ያህል ከሌሎቹ ከእንስሳትም ከሌሎችም በልጦ የታየው ወይም በሌሎችም የእንስሳት ዘሮች ዝርያዎች ውስጥ
አደጋን ችለው ለመቋቋም የቻሉት ለመለወጥ የቻሉት ናቸው እንጂ ግዙፍ የሆኑት ወይም ጉልበት ያላቸው ስለሆኑ ብቻ አይደለም የሚል ነው። በጉልበት ቢሆን ኖሮ ብዙ የጠፉ እንስሳት ባልጠፉም ነበር። ብዙዎቻችን የምናውቀው ዳይኖሰሮች ለምሳሌ እንደዚህ አይነት በጥንት ጊዜ የነበሩ እንስሳት ናቸው። በጣም ግዙፍ፣ በጣም ጉልበት ያላቸው ናቸው። እነዚህ እንስሳት ከጠፉበት ነገሮች አንዱ በጊዜው መለወጥ ባለመቻላቸው ነው እንጂ ጉልበት ስላነሳቸው አይደለም። እንደውም በጣም ከፍተኛ ጉልበት፣ ከፍተኛ ጡንቻ፣ ከፍተኛ ኃይል የነበራቸው ናቸው። ነገር ግን እነዚህ በጊዜ መለወጥ ባለመቻላቸው ሊጠፉ ችለዋል። እና በዚህም ውስጥ አንዱ መልእክቱ ጉልበት አለኝ ብሎ ኃይል አለኝ ብሎ የሚተማመን አካል ኃይሉ ጉልበቱ አይደለም የሚያድነው ከመጥፋት። የሚያድነው ነገር ለመለወጥ ያለው ዝግጁነት፣ ከጊዜው ጋር ራሱን ለመለወጥ ያለው ፈቃደኝነትና ዝግጁነት ነው። እንግዲህ ይሄ ቅድም ያልነው በተፈጥሮ ነው። በማህበራዊ ሳይንስም ቢሆን እንደዛው ነው። ሌላ ቦታ ሳንሄድ በእኛም ሀገር ቢሆን የምናያቸው ነገሮች ናቸው። እዚህ ውስጥ የምናያቸው ታላላቅ መሪዎች ናቸው፣ የቀድሞ መሪዎች ናቸው። ከንጉሥ ኃይለሥላሴ ጀምሮ አክሊሉ ሀብተወልድ፣ እንዳልካቸው መኮንን፣ መንግስቱ ኃይለማርያም፣ እነዚህ ሁሉ እነዚህ ስርዓቶች የጠፉት በራሳቸው እኒህ መሪዎች ራሳቸው ብልህነት ስላነሳቸው አይደለም፣ ወይም ጉልበት ስላነሳቸውም አልነበረም። ነገር ግን በጊዜ መለወጥ ባለመቻላቸው ነው። እንደውም በጊዜ የሚለውን ትንሽ ጎላ አድርጌዋለሁ። ምክንያቱም ለእነሱም ራሳቸው የመለወጥ ፈጽሞ ለለውጥ የተዘጋጁ አልነበሩ ማለት አይቻልም። ነገር ግን መለወጥ በሚኖርበት ጊዜ፣ ለውጡ በሚያስፈልግበት ጊዜ መለወጥ ባለመቻላቸው ከነሱ ባነሱ ኃይሎች የተቀየሩበትና እንዲወጡ የተደረጉበት ነው። የቅርብ ጊዜ ምሳሌዎችንም ብንጠቅስ እንደዚሁ በጊዜ አለመለወጥ እናያለን። በጊዜ አለመለወጥ መለስ ዜናዊን አሁን በጥሩም ሁኔታ እንዳስታውሰውም እንኳን አላስቻለንም። በቅርቡም ቢሆን አሁንም በሕይወት ያለው የኃይለማርያም ደሳለኝም እንደዚሁ ማሰብ ይቻላል። በጊዜ አለመለወጥ መጥፋትን ያስከትላል። እና ትልቁ ነገር የለውጥን አስፈላጊነት መገንዘብ ብቻ ሳይሆን ወቅቱን ጠብቆ በዚያ ወቅት ውስጥ ለመለወጥ ራስን ማዘጋጀት በጣም አስፈላጊነት መሆኑን ማስታወስ እወዳለሁ። ከአንድ ስርዓት ወደ ሌላው የሚቀየርበት ሁኔታ እንደ ለውጡ አይነት ይለያያል። እና የለውጥ አይነቶች ብዙዎች ናቸው። አንዳንድ ለውጦች በጣም ዘገምተኛ በመሆናቸው ለውጥ መኖሩንም ላንገነዘብ እንችላለን። ለምሳሌ በተፈጥሮ ውስጥ ያለው ለውጥ ሳናውቀው የሚደረግ ነው። አካላችን ራሳችንም እየተለወጥን ነው የምንኖረው። ከልጅነት ጀምሮ እያደግን ስንመጣ፣ በኋላም እያረጀንም ስንሄድ አንዳንዴ ላንገነዘበው ሁሉ እንችላለን። ምክንያቱም ቀስ በቀስ የሆነ እየተፈጸመ ያለ ነገር በመሆኑ እንዲያውም ሌላ ሰው ነው የሚገነዘበው እንጂ እኛ ራሳችን ስለ ራሳችን መለወጥ ብዙ ላንገነዘበው እንችላለን። ዘገምተኛ የሆኑ ለውጦች ማለት ነው። እና እንዲህ አይነት ለውጦች በተፈጥሮም በማህበረሰቡም ውስጥ አሉ። ማህበረሰቡም ውስጥ ለውጥ አለ፣ በሰውም ውስጥ አለ፣ በተፈጥሮም በማህበረሰቡም ውስጥ አለ። የተፈጥሮ ለውጦች ቢኖሩም እንግዲህ አንዱ የእኛ አሁን በዚህ በነዚህ በሚከተሉት በዛሬና በሚከተሉት አምስት ክፍሎች ውስጥ ላያቸው ወይም ልናገርባቸው የፈለግኩት የተፈጥሮ ለውጦችን አይደለም። ከዚህም በላይ ደግሞ ዘገምተኛ ለውጦችንም አይደለም። ከዚህ የበለጠ ግን ታስቦባቸው ታቅደው ስለሚደረጉ ማህበራዊ ለውጦች ነው። እንዳልኩት አንዳንድ ለውጦች ታስቦባቸው የሚደረጉ አሉ። አንዳንዶች ደግሞ ሳይታሰብባቸው በራሳቸው የሚደረጉ ለውጦች አሉ። ራሳቸው ስለሚመጡ ለውጦች ብቻ ለውጦች ሳይሆኑ የሰው ልጅ አስቦ አቅዶ ስለሚያደርጋቸው ለውጦች፣ ማህበራዊ ለውጦች እና በተወሰነ መጠን ደግሞ ፈጣን ስለሆኑ ለውጦችን ነው ላነሳ የምፈልገው። እና በዚህም ውስጥ ደግሞ ታቅደው የሚደረጉ ለውጦች ሶስት ዋና ዋና ደረጃዎች እንዳላቸው ላነሳ እፈልጋለሁ። እና ይሄኛው ማለት አንደኛው ረግቶ የቆየውን አሮጌ ስርዓት መበጥበጥ ያስፈልጋል። እንግዲህ መበጥበጥ የሚለው ቃል
ለብዙ ሰው ላይመች ይችላል ይሆናል ግን መጠቀም ያለብን ነገር ይመስለኛል ምክንያቱም ከአንድ ስርዓት ወደ ሌላ ስርዓት መቀያየር ነው ስልል በመጀመሪያ የነበረበትን ስርዓት ማፍረስ የነበረበትን ስርዓት መለወጥ የነበረበትን ስርዓት መተው መቻል አለበት መተው ደግሞ ዝም ብሎ አይተው እና በመጀመሪያ ረግቶ የቆየውን ነገር የመጀመሪያውን መበጥበጥ ይኖርበታል ከዛ በኋላ የሚለወጡ ነገሮች መለወጥ አለባቸው እንግዲህ ያለፈው ስርዓት ያላስደሰቱት ነገሮች ምንድናቸው ለአዲሱ ስርዓት ደግሞ ምንድናቸው የሚያስፈልጉት ህጎች ከሆኑ ህጎች ልማዶች ከሆኑ ልማዶች አሰራሮች ከሆኑ አሰራሮች አኗኗር ከሆነ አኗኗር ብቻ የሚለወጠው ነገር ሁሉ መለወጥ አለበት ከዛ በኋላ ቶሎ መልሶ ማረጋጋት ይገባል እና ቀለሞችንም ሊለዋውጣቸው ፈልጊያለሁ በጥን በቀይ የኛውን መለወጥን በሰማያዊና መልሶ ማረጋጋትን በአረንጓዴ ቀለም ለማድረግ ሞክራለሁ ሶስት ዋና ዋና ደረጃዎች ማለት ነው እነዚህን ደረጃዎች እንደዚህ አይነት በስዕል ማስቀመጥ ይቻላል እንደውም በእንግሊዝኛው ረግቶ የቆየውን መበጥበጥ አንፍሪዚንግ በሚል ቃል ብዙ ጊዜ ይታያል ይሄ በረዶ እንደ በረዶ ያለውን ነገር በረዶውን ማቅለጥ ማለት ነው ማለትም የረግቶ የቆየውን እንዲቀልጥ ማድረግ ወይም እንዲፈረካከስ በረዶውን ማፍረስ በረዶውን ማቅለጥ ማለት ነው ከዛ በኋላ መለወጥ ያስፈልጋል ማለትም ለውጦች መደረግ አለባቸው እንደገና መልሶ ማርጋት ያስፈልጋል በሚቀጥለው ደረጃ ላይ ግን የመጀመሪያው መርጋትና ሁለተኛው መርጃት በተለያየ ደረጃ ላይ ያሉ መሆናቸውን ደግሞ ማስተዋወስ ያስፈልጋል እንግዲህ በዚህ ምክንያት የመጀመሪያው የተነሳንበት የመነሻ ሁኔታዎች ታች ከሆኑ የመጨረሻ ሁኔታዎች ከፍ ያሉ ናቸው ምክንያቱም ከፍ ያለ የምንፈልገው እንዲሆን የምንፈልገው ደረጃ ላይ ያለ በመሆኑ ነው ስለዚህ የመጀመሪያው የመነሻ ሁኔታዎች እናያለን ሰዎች ለውጥ ሲፈልጉ ባሉት በመነሻ ሁኔታዎች ላይ ያልተደሰቱባቸው ነገሮች አሉ ማለት ነው እና እነዚህ ያልተደሰቱባቸው ሁኔታዎች እንዳይኖሩ መበጥበጥ እነዛን መናጥ ይኖርባቸዋል እነዛን ከናጧቸው በኋላ የሚቀየሩ ነገሮች መቀየር አለባቸው ከዛ በአዲስ የመድረሻ ሁኔታዎች አዲስ የመድረሻ ሁኔታዎች ላይ ማረጋጋት ያስፈልጋል ማለት ነው እንደዚህ ማርገን ልንይዘው እንችላለን እንዲሁ ለማስተዋወስ ያህል ሶስቱን ደረጃዎች መበጥበጥ መለወጥ እና ማረጋጋት ብለን በሶስት መክፈል እንችላለን እንግዲህ እንዲህ እንዲሆን ምንድነው የመጀመሪያዎቹን ሶስቱን ያሰብን ስለ ሶስቱ ትንሽ መናገር ያለብን በመጀመሪያ ለውጥ እንዲኖር አሁን ባለው ሁኔታ ማለትም በመነሻ ሁኔታዎች ላይ አለመርካት ግድ ነው የማንረካባቸው ወይም እንዳይኖሩ የምንፈልጋቸው ነገሮች መኖር አለባቸው ለውጥ የፈለግነው ያልተደሰትንባቸው ነገሮች ስላሉ ነው እና ያልተደሰትንባቸው ነገሮች መኖር አለባቸው በዚህ ምክንያት ያልደፈረሰ አይጠራም እንደሚሉ ወደ ተሻለ ሁኔታ ለውጥ እንዲኖር የማይፈለገው ሁኔታ መደፍረስ መቻል አለበት እና የማይፈለገው ሁኔታ መታወቅ አለበት ያንን መናጥ ያስፈልጋል ከዛ በኋላ መለወጥ ያለባቸው ነገሮች ተለውጠው ስርዓቱን እንደገና ማረጋጋት ይገባል እና እዚህ ጋር ሳስተውል ብዙ ጊዜ ከድሮ ጀምሮ ከሚታወቅ አንድ ግጥም እንደ ሁለት ሶስት መስመር ብቻ ለውስጥ ፈልጋለሁ በረከተ መርገም የሚል ጎሞራው ከጻፈው ግጥም ነው እንደዚህ ከሆነ የተፈጥሮ ጠባይ ለስሜት ከሆነ የመኖርህ ጉዳይ ችግርን ተደሰት ደስታን ተሰቃይ ግን ያሰብከው ዓላማ አልሆን ብሎ ሲከሽፍ ሁኔታው ሲጠጥር ጠጣሩ እንዲላላ የላላውን ወጥር ይላል ይሄ ግጥም በጣም በተማሪዎችም ትግል ውስጥ ብዙ ጊዜ የሚወደድ ትግል ነው ማነው ግጥም ነው እና አንዱ ዋናው ያሰብከው ዓላማ አልሆን ብሎ ሲከሽፍ በመጀመሪያ የታሰበ ነገር መኖር አለበት እና ሁኔታው ሲጠጥር ጠጣሩ እንዲላላ የላላውን ወጥር ይላል እና አንዱ አስፈላጊ ነገር ምንፈልግበት የተሻለ ቦታ ላይ ለመድረስ ስንፈልግ ዝም ብለን በጸጥታና በመቀበል ብቻ ልናመጣው አንችልም ያለንበት ሁኔታዎችን መናጥ አለብን ልክ በምሳሌም ውስጥ እንደሚባለው ማለት ነው የተናጠ ወተት ቅቤ ወጣል እንደሚባለው ማለት ነው ሳይናጥ አይሆን እና እንደዛ አይነት
የማንፈልገው በስርዓት በሚኖርበት ጊዜ ያ ስርዓት እንዲለወጥ ከፈለግን በመጀመሪያ ያለንበት ምቹ ባለንበት ሁኔታ ከተመቸን እና ተመችቶን ከኖርን እና ችለነው ከኖርን ባይመቸንም እንኳን ተመችቶናል ብለን የምናስብ ከሆነ እና በዛው እንዲቀጥል ከፈለግን ለውጥ አይኖርም። ለውጥ የምንፈልግ ከሆነ አሁን ያለውን ሁኔታ የሚያሻክሩ ሁኔታዎች መፈጠር መቻል አለባቸው። ማለትም የትግል አስፈላጊነትም ዋናው እሱ ነው። እና እነዚህ ቅድም ባልናቸው ውስጥ እንደዚህም አድርጎ በስዕል መልክ ማቅረብ ይቻላል። በመጀመሪያ መበጥበጥ የተባለው እንደዚህ በአግድም ያለው የጊዜ ሁኔታ ብናየው እና በቁመት ላይ የሰዎች የእርካታ መጠናቸውን የሚለካ ብናደርገው፣ በመጀመሪያ ደረጃ ለውጥ ከለውጥ በፊት ያለው ሁኔታ ሰዎች ከፍተኛ የሆነ አለመርካት ያሉበት ሁኔታ ነው። በኑሮ አይረኩም። የስራ አጥነት በብዛት ሊኖር ይችላል። የፖለቲካ ስርዓቱ ሰዎች አይወዱትም። አፈና የበዛበት፣ ጭቆና የበዛበት፣ ሰው የሚታሰርበት፣ የሚገደልበት ሀገራችን ውስጥ ብዙ ጊዜ ያየናቸው አይነት ነገሮችን ሰዎች በጣም በጭንቀት የበዛበትና ምሬት የበዛበት ጊዜ ይሆናል በዚያ ወቅት እና ይሄንን በዚህ ሁኔታ አለመርካት በጣም አስፈላጊ ነገር ነው። ከዚህ የሚሻል ሁኔታ እንዳለ ማሳየት እና ከሁሉም በላይ ደግሞ ወደሚሻለው በቶሎ ካልተኬደ ከዚህም የባሰ ሊመጣ እንደሚችል ማሳየት በጣም አስፈላጊ ነው። የለውጥ ሂደት ለመጀመር ከሚያስፈልጉ ነገሮች አንዱ አሁን ያለው ሁኔታ አይመጥነንም፣ አሁን ያለው ሁኔታ ለእኛ ተገቢ አይደለም ብሎ ማመን ያስፈልጋል። ከዚህ የተሻለ ሁኔታ አለ ብሎ ማመን ደግሞ ሌላው እምነት የሚያስፈልግ ነው። ሌላው ደግሞ ይሄንን በቶሎ ካልተቀየረ የመቀየሩ ሂደት የለውጡ ሂደት ካልፈጠነ በስተቀረ በዘገየ ቁጥር የባሰ ችግር ይደርስብናል የሚለው እምነትም ሊኖር ያስፈልጋል። በሀሳብ ውስጥ ጊዜ የለንም የሚል የአጣዳፊነት ስሜት በሰዎች ውስጥ ሊኖር ይገባል። እና እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። በሚቀጥሉትም ክፍሎች ውስጥ በደንብ በዝርዝር እመለስባቸዋለሁ። አሁን ባለው ሁኔታ አለመርካት፣ የሚሻል ሁኔታ እንዳለ አሻግሮ ማየት፣ ለውጡ ልንፈጽመው እንችላለን፣ ልንደርስበት እንችላለን የሚለው እምነት ማሳደር እና ወደሚሻለው በቶሎ ካልተኬደ የባሰ እንደሚመጣ ማሳየት በጣም አስፈላጊ ነው። ይሄ የመበጥበጥ ጊዜ እንበለው። ሁለተኛው የመለወጥ ጊዜ፣ በዚህ የመለወጥ ጊዜ ውስጥ ብዙ ችግር እንዳለ ማየት ነው። እዚህ ጋር ደረጃው ላይ ሲወጣ እንደምናየው ማለት ነው። ከትንሹ ወደ ላይኛው ለመውጣት ማለት ነው። እና በዚህ ውስጥ ለውጡ መውጣትና ቁልቁለት መውረድ ይጠይቃል። በጣም አስቸጋሪ ወቅት ነው። ብዙ ነገሮች ግራ የሚያጋቡበት ወቅት ነው። የትግል ወቅት ነው። እና በዚህ ጊዜ ውስጥ መውጣት መውረድ ይጠይቃል። ነገር ግን ለውጥን በተከታታይ ትናንሽ ደረጃዎችን መጠቀም ማነው መከወን ይጠቅማል። በዚህ ምክንያት ነው ደረጃዎች የተሰራለት። በአንዴ እመር ተብሎ ተዘሎ የሚወጣበት አይደለም። ከአንዱ ስርዓት ወደ ሌላ ስርዓት በአንድ ጊዜ አይገባም። ሁልጊዜ የሽግግር ጊዜዎች አሉ። እነዚህ ችግር ያለባቸው ከፍተኛ ችግር ያለባቸው የመሸጋገሪያ ጊዜዎች አሉ። ይህን እንደ ሽግግር ጊዜ ብናደርገው የሽግግር ጊዜ ያለበት እና በዚህ ጊዜ ውስጥ ደረጃ በደረጃ የሚወጣ አድርጎታል። ምክንያቱም በአንድ ጊዜ መዝለል የማይቻል በመሆኑ፣ ነገር ግን ዓላማን አለመዘንጋት ደግሞ በጣም አስፈላጊ ነው። ይህንንም ሌላ በዝርዝር የምናየው ጉዳይ ነው። በኋላ ከዛ በኋላ በሶስተኛው ደረጃ ያልነው ደግሞ የተገኘውን ድል ማስከን ያስፈልጋል። ይሄ ማረጋጋት ማለት ነው። ማረጋጋት ውስጥ የተገኘውን ድል ማስከን ድል ማስከን የሚቻለው ለውጥ የሚሰክነው ከባህል ጋር ሲዋሃድ ነው እና በመጀመሪያ ደረጃ ቀድሞ የነበረው ባህል አለ፣ ከለውጥ በፊት የነበረው ባህል አለ። አሁን ከለውጥ በኋላ ደግሞ አዲስ ባህል፣ አዲስ አሰራር፣ አዲስ ልማድ ይጠይቃል እና ለውጡ የሚፈልገውን ነገር የተለወጠው ሁኔታ የሚጠይቀው ለዛ ተስማሚ የሆነ ባህል፣ አሰራር፣ ልማድ በስራ ላይ ከዋለ ለውጡ ሰከነ ማለት ይቻላል። እንግዲህ ለውጥ የሰው ልጅ እስካለ ድረስ ለውጥ የማይቀር ነገር ነው፣ ሁልጊዜ ያለ ነገር ነው። ከዛ በኋላ አሁን ከዚህም በኋላ እንደገና ለሌላ ቀጣይ ለውጥ መዘጋጀትም ይገባል። ምክንያቱም ሰዎች እዚህም ላይ ላይረኩ ይችላሉ። የተደረሰ መርካትም ሲባል ለተወሰነ ጊዜ የሚቆይ እርካታ ነው። ምክንያቱም ከዚያ በኋላ ሌላ ከዚህ የተሻለ ደግሞ መፈለጋቸው የማይቀር ስለሆነ ለሌላ ቀጣይ ለውጥ
ሰዎች መዘጋጀታቸው አይቀርም። እና ይሄ እንግዲህ ቅድም ያልኩት ነው ያሰብከው ዓላማ አልሆን ብሎ ሲከሽፍ ሁኔታው ስጠጥር ጠጣሩ እንዲላላ የላላውን ወጥር የሚል አይነት መልእክት ነው። በዚህ የለውጥ የመግቢያ አቃረቢው ሶስት ነገሮችን ማሳሰቢያዎችን መስጠት ፈልጋለሁ። የሚከተሉ ሶስት ማሳሰቢያዎች መሰንዘር ተከትለው ለሚመጡት የውይይት ሀሳቦች ይጠቅማል ብዬ አስባለሁ። ማሳሰቢያዎች፣ አንደኛው ለውጥ ለማምጣት ሲታሰብ ችግሮች እንደሚኖሩ ማወቅ ይጠቅማል። በጣም አጓጊ ለውጦች እንኳን የሚያመጧቸው ችግሮች አሉ እና በለውጥ ውስጥ የሚጎዱ ሰዎች አሉ። ለውጥ ሲባል አዎንታዊ ለውጥ ስለሆነ ብዙ ሰው የሚጠቀምበት ነው፣ ብዙ ሰው እንዲደግፈው ይገባል። ነገር ግን በጣም ጥሩ የሚባል ለውጥ እንኳን የሚያመጧቸው ችግሮች አሉ። ችግር ሳይኖር ለውጥ አይኖርም። በዚህም ሌላ ደግሞ በለውጡ ውስጥ ፈጽሞ ሰው እንዳይጎዳ ብንል የተቻለውን ያህል ጥረት ማድረግ ያስፈልጋል። ብዙ ሰው ሳይጎዳ ነው ለውጡ መምጣት አለበት፣ ወይም በለውጡ የሚጠቀሙ ሰዎች መብዛት አለባቸው። በለውጡ ውስጥ የሚጎዱና የሚጠቀሙ ሰዎች ካሉ የሚጎዱ ሰዎች መብዛት አለባቸው። ማነው? የሚጠቀሙ ሰዎች መብዛት አለባቸው። የሚጠቀሙ ሰዎች በለውጡ የተጎዱ ሰዎችንም ምናልባት የሚደጉሙበት መንገድ ማሰብ ሁሉ ያስፈልጋል። በተቻለ መጠን አቅም በፈቀደ መጠን ሁሉም የሚያተርፍበት ነገር ማሰብ ይገባል። ነገር ግን በለውጥ ሂደት ውስጥ ሁሉም የሚያተርፍበት መንገድ ማሰብ በጣም በጣም ከባድ ነው እና በተጨማሪም ወደፊት ከለውጡ ከሚጠቀሙ ሰዎችም ጥቂት የማይባሉት የአጭር ጊዜ ጉዳት ሊደርስባቸውም ይችላል። ከዚህም በላይ ደግሞ በረዥም ጊዜ የሚጠቀሙ ሰዎች ሆነው እንኳን በአጭር ጊዜ ውስጥ ግን ከፍተኛ ዋጋ ሊያስከፍል ይችላል። ስለዚህ ሰዎች የረዥም ጊዜ ጥቅምና የአጭር ጊዜ ጉዳትን ሲያወዳድሩ የአጭር ጊዜ ጉዳት የበለጠ ሊያሳስባቸው ይችልና ወደፊት ለማይታወቅ ነገር ልኑር አልኑር ለማላውቀው ነገር ሊሉ ይችላሉ እና አሁን ለምንድን ነው የምጎዳው ወደፊት ለሚመጣ ነገር ብለው ሊያስቡ ይችላሉ። አንዳንዴም የለውጥ ጥቅሞች እኛ ላናገኛቸው እንችላለን። በልጆቻችን በወደፊት ትውልድ የሚኖር ካልሆነ በስተቀረ ውጤቱን አሁን ያለው ለውጡን የሚያካሄደው አካል ላያየውም የሚችላቸው ብዙ ነገሮች አሉ። ስለዚህ አንዱ ለውጥ ሲታሰብ ችግሮች እንደሚኖሩ ማወቅ ነው። ችግር የሌለበት አልጋ ባልጋ የሆነ ዝም ብሎ ብቻ ስለለውጥ ጥሩ ነገሮችን ብቻ ማውራትና ምንም ዋጋ እንደማያስከፍል አድርገን ብንናገር እውነት አይሆንም። ሁለተኛው መሰረታዊ ጉዳይ በለውጥ ሂደት ውስጥ ስህተቶች ሊፈጠሩ እንደሚችሉ ማወቅ ነው። ከሁሉም በላይ ማህበራዊ ለውጥን ሙሉ በሙሉ አቅዶ መከወን አይቻልም። እንኳንስ ማህበራዊ ጉዳይ ሌሎችም ነገሮችን አቅዶ መስራትም በጣም ከባድ ነው። በእቅድ መስራት አስፈላጊ ነገር ነው። የተቻለውን ያህል ጥረት መደረግ አለበት። ነገር ግን ማህበራዊ አብዮቶችን አቅዶ መስራት እና በእቅድ መሰረት ማስኬድ በጣም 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 ከባድ ነው። ምክንያቱም ብዙ ነገሮች ናቸው የሚወስኗቸው ነገሮች እዛ ውስጥ እሳቤ ውስጥ መግባት ያለባቸው በማህበራዊ ክስተት ውስጥ እሳቤ ውስጥ መግባት ያለባቸው ነገሮች በርካታና በብዙዎቹ ላይ ቁጥጥር የለንም። የማንቆጣጠራቸው ነገሮች ናቸው። ለምሳሌ የሌሎች ሀገሮች ዝንባል ያለ ተፈጥሮ ራሱ የሚያደርጋቸው ተጽዕኖዎች አሉ። እነዚህ ሁሉ ብዙ ነገሮች የሚገቡበት ሰው በመሆናቸው ሁሉንም ይሄንን የለውጡን ላይ ተጽዕኖ ያላቸው ነገሮች ሁሉ የማንቆጣጠራቸው በመሆኑ በትክክል አቅደን መስራት እንችላለን ማለት አይደለም። በዚህ ምክንያት ያልታሰበበት ነገር ያልታቀደበት ነገር አትስሩ ሲባል ሁሉንም እንችላለን ተብሎ ወይም ሁሉንም አቅደን መከወን እንችላለን ተብሎ እንዳይታሰብ ይታሰብበት ይገባል። ሌላው በጣም አስፈላጊ ጉዳይ ደግሞ በለውጥ ሂደት ውስጥ ትንሽም ስህተት በጣም ብዙ መዘዝ ሊያመጣ ይችላል እና አንዳንዴ ስህተቶች በሚሰሩበት ወቅት ያ ስህተት በጣም ትንሽ ልትመስል ትችላለች። ነገር ግን በኋላ የረዥም ጊዜ ውጤታቸው እጅግ በጣም ከፍተኛ ዋጋ ያላቸው ሊሆን ይችላሉ። የአንድ ስህተት ውጤቱ ወዲያው አይደለም የሚታየው፣ ዘመናት ካለፉ በኋላ ሲታይ
ያን ነገርኩ በዛ ጊዜ ሰራው ስተት ይሄናል ዋጋ አስከፍሎኛል የሚባልበት ጊዜ ይመጣል። በተለይም ደግሞ በማህበራዊ ሂደት ውስጥ ትንንሾችም ነገሮች ቢሆኑ እንኳን መዘዛቸው ብዙ ሊሆን ይችላል። በዚህ ምክንያት ይሄ ሁሉ የሚያመለክተው ከፍተኛ ጥንቃቄ የሚያስፈልግ መሆኑ ነው። ሙሉ በሙሉ አንቆጣጠረውም፣ ነገር ግን የተቻለን ያህል ለመቆጣጠርና የተቻለን ያህል ጥረት ለማድረግ በምንፈልገው መንገድ እንዲሄድ ጥረት ማድረግ እጅግ በጣም አስፈላጊ መሆኑን ለማሳሰብ ነው። በመሆኑም የለውጥ አራማጅ ለመሆን ከፈለግ ወይም የፈለገ ሰው ወይም የፈለገ ድርጅት ስህተቶችን በቶሎ ለማግኘትና ለማረም መትጋት ያስፈልገዋል። በለውጥ ኃይሎች ውስጥ አንዱ የሚያስፈልገው ነገር አሳቢዎች ያስፈልጋሉ። ቁጭ ብለው በቃ አእምሯቸውን በደንብ አስጨንቀው ይህንን ለሚፈልጉ ስህተቶችን ስህተት እንዳይሉ ቶሎ ለማግኘትና ለማረም መትጋት ያስፈልጋል። መሳሳትን በመፍራት ለውጥን መቃወም ግን የከፋ ስህተት ነው። መሳሳትን በመፍራት ምክንያት ዝም ማለት አይቻልም፣ ወይም የባሰ ነው የሚሆነው። ምክንያቱም አለመለወጥ መጥፋትን ነው የሚያስከትለው። የአለመለወጥ ዋጋ መጥፋት ነው እና በዚህ ምክንያት ለውጥን ግዴታ ከሚያደርጉት ነገሮች አንዱ መኖር ከፈለግን፣ ማህበረሰቡ እንዲቆይ ከተፈለገ መለወጥ ግዴታ ነው። ግን ያ ለውጥ ብዙ ኪሳራ እንዳያመጣ ግን እየታሰበ መከወን ይኖርበታል። ሶስተኛው ጉዳይ እና ይህም በጣም አስፈላጊ ጉዳይ ይመስለኛል፣ ለውጥ ችግር ውስጥ የሚገጥመው ዝርዝር አፈጻጸም ውስጥ ሲገባ እንጂ በጥቅል ሀሳብነት እያለ አይደለም። እና ብዙ ጊዜ ሰዎች ብዙ ነገር ላይ አስተያየት ይሰጣሉ። በተለይ በአሁኑ ሰዓት በማህበራዊ ሚዲያዎች ውስጥ ሰዎች በሁሉም ጉዳይ ላይ አስተያየት ሲሰጡ ይታያሉ። በተለይ ጥቅል በሆኑ ጉዳዮች ላይ ነው። ጥቅል በሆነ ጉዳይ ላይ አይደለም ችግሩ። ብዙ ሰው በሚቀጥለው ስርዓት ላይ ምን መምጣት እንዳለበት፣ እንዴት አይነት ህገ መንግስት መጻፍ እንዳለበት፣ ምን ማለት እንዳለበት በቀላሉ ዝም ብለው ተነስተው ይናገራሉ። ይሄ ጥቅል ሀሳብ መስጠት ከባድ አይደለም። ችግር ያለው ዝርዝር ጉዳይ ነው። በጥቅሉ ሲታይ አዎንታዊ ለውጦች አጓጉ ናቸው። ለሰዎችም ጥቅል ሀሳቦችን ማቅረብ ሆነ መቀበል ቀላል ነው። ችግር የሚሆነው ዝርዝር ስራ ውስጥ ይገባል። ምክንያቱም ለውጡን ኃላፊነት ወስዶ የሚያራምደው ድርጅት ዝርዝር ጉዳይ ውስጥ መግባት አለበት። እንዴት ነው የሚቀየረው? ህግ ከሆነ የትኛው ህግ ነው? ህጉ የትኛው አንቀጽ ነው ብሎ በዝርዝር ጉዳይ ውስጥ መግባት ያለበት በመሆኑ እና እሱ ሲቀየር ደግሞ ሌሎችንስ ነገሮች እንዴት ያውካል? የትኛው የህብረተሰብ ክፍል ነው የሚጎዳው? የትኛው የህብረተሰብ ክፍል ነው የሚጠቀመው? ምን ያህል ነው ጉዳት ያለው? ጉዳቱ ደግሞ ከሚገኘው ጥቅም ጋር ሲመጣጸር ተገቢ ነው ወይ ተብሎ ዝርዝር ጉዳዮች ሲገባ በጣም ብዙ ውስብስብ ጉዳዮች የሚያስገባ መሆኑን ማየት ነው። ስለዚህ ጥቅሉን ጉዳይ በማየት ብቻ አይደለም እና በጥቅል ሲታይ ቀላል ይመስላል፣ ግን ችግሩ ያለው ዝርዝር ጉዳዮች ሲገባ መሆኑን ማሰብ ነው። እነዚህ ሶስት ነገሮችን በአእምሯችሁ እንድትይዙልኝ ይፈልጋለሁ። በለውጥ ሂደት ውስጥ ትልቁ ችግር አስደናቂ የለውጥ ሀሳብ ማመንጨት አይደለም እና ትልቁ ችግር የማስፈጸም ችግር ነው። እና ሀሳብ ማመንጨት ጥሩ ነገር ነው፣ ግን እሱ አይደለም ዋነኛው ችግር። ያንን ሀሳብ እንዴት ነው ለተግባር የሚመጣው፣ እንዴት ነው የምናደርገው የሚለው ነው። ለምሳሌ ለምንድነው በቃ ህዝባዊ እምቢተኝነት በአንድ ጊዜ ለምን አይነሳም ልንል እንችላለን። ወይም ደግሞ አሁን ባለው ሁኔታ ለምንድነው ኢትዮጵያ ውስጥ ያለውን በተለያየ ቦታ በተለያየ ጊዜ የሚነሳው? በአንድ ቀን በአንድ ሁኔታ በአንድ ሰዓት እንዲነሳ እንዴት ማድረግ ያቅታል ይላሉ። ማለት ቀላል ነው፣ ግን እንዴት ነው ይሄንን ወደ ተግባር የሚመጣው? ምክንያቱም ይሄንን ሀሳብ ማመንጨት የመስፈጸምም ያህል ከባድ አይደለም። ሀሳብ ማመንጨት ቀላል ለማለት አይደለም። ወይም ደግሞ ሀሳብ ማመንጨት ራሱ የሚጠይቃቸው ጉልበቶች አሉ። ነገር ግን ከዛ በላይ ትልቁ ችግር ግን ያንን ወደ ተግባር መቀየር ነው። በመጨረሻ እንግዲህ ይሄ እንግዲህ የመግቢያ ክፍል ነው። በእነዚህ አራት በእነዚህ ጥቂት ነጥቦች ብቻ በአራት ነጥቦች ብቻ ላጠቃልል እፈልጋለሁ። አንደኛው ነጥብ ለውጥ የእድገት ምንጭ መሆኑን ማሰብ ነው። ለውጥ ሲኖር ነው ስለ እድገት ማሰብ የምንችለው። እድገትና ለውጥ የሚለያዩ ነገሮች አይደሉም። ከዚህም አልፎ ደግሞ አለመለወጥ መጥፋትን ያስከትላል።
ሰዎች ለውጥን ይፈራሉ። ለውጥን የለውጥ ሀሳቦችን በጣም አይደግፉም ብዙ ሰዎች። ግን ዋጋው ምንድን ነው? ለውጥን የመቃወም ዋጋ ምንድን ነው? መጥፋት ነው። እና ለውጥን የሚቃወም ድርጅት፣ ለውጥን የሚቃወም ማህበረሰብ፣ ለውጥን የሚቃወም ግለሰብን ቢሆን እንኳን ይጠፋል። የራሱን ህልውና እንዳይኖር ያደርገዋል። የታሰበበትና የታቀደ ለውጥ ማምጣት በጣም ከባድ ነው። ነገር ግን የዛን ያህል ደግሞ አስፈላጊ ነገር ነው። እና አንዱ የታቀደ እና የታሰበበት ለውጥ ነው የሚፈለገው። ምክንያቱም ባንፈልግም ህይወት ሁልጊዜ በለውጥ ሂደት ነው ያለ ነው። ሳንፈልግም ቢሆን የሚመጡ ለውጦች አሉ። ግን ሳንፈልግ የሚመጣውን ለውጥ አይደለም እኛ የምንፈልገው፣ ፈልገን አስበን አቅደን ጥሩ ነው ብለን አምነንበት የምንፈልግበት ቦታ ላይ ለውጥ ላይ ነው መድረስ ያለብን። እሱን ማምጣት እጅግ በጣም ከባድ ነው፣ ነገር ግን እጅግ በጣም አስፈላጊ ነው። በመጨረሻም አራተኛው ነጥብ አዎንታዊ ለውጥ ለማምጣት፣ አዎንታዊ የሚል ቃል የተጠቀምኩበት ለውጥ ብዙ አይነት ስለሆነ ነው። አሉታዊ ለውጥም አለ፣ መጥፎ ለውጥ አለ፣ ጥሩ ለውጥ አለ። የምንፈልገው ጥሩ ለውጥ ነው፣ ከትንሹ ቦታ ወደ ትልቁ ቦታ የሚያደርስ ማለት ነው። በስዕሉ ውስጥ እንዳየ ነው እና ከአነስ ካለ ቦታ ወይም ከትንሹ ቦታ ወደ ተሻለውና ወዳደገው ቦታ የሚያደርሰን ለውጥ ለማምጣት፣ ያ አዎንታዊ ለውጥ ለማምጣት ረግቶ በመሻገት ላይ ያለ ስርዓትን መናጥ ያስፈልጋል። በመጀመሪያ ይሄ ስርዓት እኛን አይመጥነንም፣ ይሄ ስርዓት ለእኛ አይሆንም ብሎ ይህንን ስርዓት መናጥ ያስፈልጋል። ከዛ በኋላ ደግሞ የአዲሱ ስርዓት መሰረቶች መጣል አለባቸው። የአዲሱ ስርዓት መሰረቶች የሚጣልባቸው በሚወጡ ህጎች ሊሆን ይችላሉ፣ በሚወጡ አሰራሮች ሊሆን ይችላሉ፣ ወይም የጠቅላላ ማህበረሰቡ መለወጥ ያለባቸው ነገሮች ሁሉ መለወጥ ይኖርባቸዋል። በዝርዝር ወደፊት እናገርባቸዋል። በመጨረሻም የተቀየረውን ስርዓት ማረጋጋት ያስፈልጋል። ሁል ጊዜ አብዮት ውስጥ አገር አይቆይም እና ቶሎ የሚረጋጋበት ሁኔታዎች መፍጠር ያስፈልጋል። እነዚህን በሚቀጥሉት ውስጥ በዝርዝር ለመግለጽ እሞክራለሁ። ለዛሬው እዚህ ላይ አበቃለሁ። አስተያየታችሁን ብልጭታ @ኢቲኤችሳት ዶት ኮም ወይም ብልጭታ @gmail.com ብላችሁ ብትጽፉልኝ ይደርሰኛል። ስላዳመጣችሁኝ አመሰግናለሁ።